የኤርትራ አሁናዊ ግንኙነት በምን ደረጃ ላይ እንደሚገኝ ምን ደረጃ ላይ እንደሚገኝ መብራራት እንደሚያስፈልግ ሰላም ከመይ ጸንሖ ክብራት ተኸታተልቲ ንሎም ሓሙስ ምሽት 25 ሓምለ 2024 ዝተዳለው ሓደሽ ዜናታት ሒዘልኩም ቀሪብ ኣለኹ መከታተልኩም ይዕድም ፈለማ ቀንደ ብታቱ ፕሬዚዳንት ፑቲን ብዛዕባ ኢትዮጵያ ዘውፅኦ መግለፅን ቀድመ ምስር ኢትዮጵያ ብዛዕባ ጎረባብቲ ሃገራት ዝሃቦ መግለፅን ኔታንያሁ ኣብ ባይቶ ኣሜሪካ ዘስምዖ መደረን ዝብሉን ካልኦትን ኣለውና ንቻነልና ሳብስክራይብ ብምግባር ክሳብ መወዳእታ ክትከታተሉና ብክብሪ ንዕድመኩም። ቤንጃሚን ኔታንያሁ ንባይቶ ኣሜሪካ መግለፂ ሂቡ። ድሕሪ ናይ 7 ጥቅምቲ መጥቃዕቲ ሓማስ ቀድመ ምስር እስራኤል ቤንጃሚን ኔታንያሁ ንባይቶ ኣሜሪካ ትማሎ ረቡዕ መደር ኣስሚዑ ኣብቲ ሓያሎ ኣባላት ሰልፊ ዲሞክራሳውያን ንፖሊሲ መንግስቲ ብምቅዋም ዘይተሳተፈ ኣጋጣሚ እቲ ቀደመ ምስር ንሕብረት ኣሜሪካን እስራኤልን ደጊሙ ፀዊዑ። ምክትል ፕረዚዳንት ካማል ሃሪስን ናይ ቅድም ኣፈ ጉባኤ ናንሲ ፖሊሲን ካብ መንገቶም ነቲ መደረ ዘይተሳተፉ ላዓሎት መራሕቲ ሰልፊ እዮም። ኔታንያሁ ኣብ መደርኡ እቲ ዝካየድ ዘሎ ቃልሲ ኣብ መንጎ ንሞት ዝፅምብሉ ንምዕባለ ዘቃለሱ ሓይልታትን እዩ ክብል ገሊፅዎ። እንተኾነ ግን ኔታንያሁ መደር ኣብ ዘስምዐሉ ዝነበረ እዋን ኣሸሓት ተቃዋምቲ ካብ ከባቢ ካፒቶል ርሕቆም ተቃውሞኦም የስምዑ ነይሮም። ብመሰረት ሚኒስተር ጥዕና ቃዛቲ ግጭት ካብ ዝጅምር ንድሓር 39,000 ፈለስጢማውያን ተቐቲሎም ኣለው። ኔታንያሁ ንባይቶ ኣሜሪካ መደረ ከስምዕ ብክልቲኡ ሰልፍታት ዝተዓደመ ኮይኑ ኣፈ ጉባኤ ማይክ ጆንሰን እውን ነታ ቀንዲ መሓዛና እስራኤል ዝገብሮ ቃልሲ ክንዮ ዶባ ዝኸይድ ናይ ህልውና ሽርክናይ ክብል ገሊጹ። ፕሬዚዳንት ፑቲን ኣብ ደቡብ ኢትዮጵያ ብዘጋጠመ ሓደጋ ሓዘን ከም ተሰምዖ ተገሊጹ። ኣብ ደቡብ ኢትዮጵያ ዘጋጠመ ሓደጋ መማመሪ ዝሞቱ ሰባት ልዕሊ 257 ከም ዝበፅሐ ሰብ መዝቲ ከባቢ ዝገለጹ ኮይኖም እዞም ክልተ ሓደጋታት ብሰንኪ ኣጋምሸ ሰኑ ንጎሆን ኣብ ከባቢ ዞባ ጎፋ ብዝሃረመ ከቢድ ዝናብ ዝሰዓቡ እዮም ተባሂሉ። ኣብቲ ቦታ ባምያ ዝቕፀሩ ሰባት ተኣኪቦም በቲ ዝሃመመ መሬት ተቐቢሮም ክኾኑ ዝኽእሉ ሰባት እናደለዩ ዘርኢ ምስልታቱን ወፂኦም ኣለው። ነዚ ሓደጋ ሲዒቡ ፕረዚዳንት ጅቡቲ ዑስሜር ዑመር ገለ፣ ቀዳማይ ሚኒስትር ኢትዮጵያ ኣብይ ኣሕመድ፣ ፕረዚዳንት ሳህለወርቅ ዘውዴን ዝተፈላለዩ መራሕቲ ሃገራት ናይ ሓዘን መልእኽቲ ይሕልፉ ዘለዉ ኮይኖም ፕረዚዳንት ሩስያ ቭላድሚር ፑቲን ኣብ ዞባ ጎፋ ብዘጋጠመ ሓደጋ ምህማም መሬት ዝተሰምዖ ሓዘን ገሊጹ ኣሎ። ፕረዚዳንት ሩስያ ቭላድሚር ፑቲን ኣብ ክልል ደቡብ ኢትዮጵያ ዞባ ጎፋ ብዘጋጠመ ምህማም መሬት ዝተሰምዖ ሓዘን ዝገለጸ ኮይኑ እቲ ፕረዚዳንት ንመንግስቲ ኢትዮጵያ ብዝሕለፈ መልእኽቲ ሓዘን በቲ ሓደጋ ስድሮም ንሰኣኑ ዜጋታት ጽንዓት ተመንዩ። ፕረዚዳንት ፑቲን በቲ ሓደጋ ጉድኣ ዝበጽሖም ሰባት ብቕልጥፍ እግሪ ንኽተኽሉ ሰናይ ትምነቱ ምግላጹ ኤምባሲ ሩስያ ኣብ ኢትዮጵያ ኣፍሊጡ። እዚ ከምዚ ኢሉ እንከሎ ኣብ ደቡብ ኢትዮጵያ ዞባ ጎፋ ወረዳ ጎፋ ቅድሚ ሒደት መዓልታ ዘጋጠመ ምህማም መሬት 5,000 ነበርቲ ካብቲ ከባቢ ከም ዝወፁ ቤት ጽሕፈት ኮሚኒኬሽን እተኽልል ኣፍሊጡ። ናይቲ ወረዳ ምክልኻል ሓደጋ ብወገኑ ህዝሰቦ ሓገዝ ዘድልዮም ልዕሊ 2,500 ሰባት ምላይ ከም ዝተኸኣለ ገሊጹ። ንስራሕ ሕይወት ኣድሕን ናብቲ ስፍራ ዘቕንዐ መምህር ዩኒቨርስቲ ኣርባ ምንጭ ኣቶ ዘለቆ ደሳ ኣብ ዝሃቦ ርኢቶ ብሰንኪቲ ሓደጋ 5 ኣባላት ቤተሰቦም ከም ዝሰኣነን እቲ ሓደጋ ልብኻ ዘደምዩ ኣዝዩ ዘቐንዙ ከም ዝኾነን ጠቒሱ። እዚ ከምዚ ኢሉ እንከሎ ብዛዕባ እቲ ሓደጋ ርእይቶ ዝሃበ ዋና ፀሓፊ ሕብረት ሃገራት ኣንቶኒ ጉተሬስ እቲ ዝወረደ ሓደጋ ንምግላጽ ዘጭነቕ ከም ዝኾነን በቲ ሓደጋ ተሰምዖ ሓዘን ምግላጹ ተሓቢሩ። በስድስተኛ ደረጃ የተለየው ዲፕሎማሲን የሚመለከት ነው። የኤርትራ አሁናዊ ግንኙነት በምን ደረጃ ላይ እንደሚገኝ ምን ደረጃ ላይ እንደሚገኝ መብራራት እንደሚያስፈልግ፣ የወደብ የስምምነት ማዕቀፍ ያለበት ደረጃ ግልጽ እንዲሆን፣ እንደዚሁም ደግሞ የወደብ አማራጭ ጉዳይ ስለመታየቱ እንዲገለጽ፣ የኢትዮጵያና የሱዳን ድንበር ጉዳይና አሁናዊ የአካባቢ የጸጥታ ሁኔታ ምን እንደሚመስል፣ የደቡብ ሱዳን ድንበር አካባቢ የሚፈጸም የጸጥታ ችግር ዘላቂ መፍትሄ እንዴት እየታየ ነው፣ የሀገራችን አሁናዊ አጠቃላይ የዲፕሎማሲያዊ ሁኔታ ምን ይመስላል የሚሉ ጥያቄዎችና አስተያየቶች ተነስተዋል። ቀደመ ምስር ኢትዮጵያ አብይ አሕመድ ብዛዕባ ርክብ ምስ ጎረባብቲ ሀገራት መግለጽ ሂቦ ሓደ ካብ ተሳተፍቲ ምስ ኤርትራ ዘሎ ርክብ ኣብዚ ሕጂ እዋን ኣብ ምንታይ ደረጃ ይርከበሎ፣ ብዛዕባ ስምምዕ ወደብ ኣብ ምንታይ ብርኪ ይርከብ፣ ብዛዕባ ኣማራፂ ናይ ወደብን ካልእን፣ ብዛዕባ ደቡብ ኢትዮጵያን ሱዳንን እዋናዊ ርክብ ጎረባብቲ ሃገራት ዝምልከት ሓቲቱሎ። ቀድሞ ምስር ኢትዮጵያ ኣብይ ኣሕመድ ኣብ ሰሙን ምስ ተቃወምቲ ውድባት ኣብ ዝገበሮ ዘተ ሓደ ካብቶም ተሳተፍቲ
بزعبا ايرتران غراب تهاجراتن زلو ديبلوماسا وركب زحاتو تخوينو ابي كملسن كالو بزعبا ديبلوماسا بزح كزارة بايدلن بمبال انتخوانا غن ايتيبيا اب زبنا صبو ديبلوماسا عوزة مزقبت اللوم زبنا تتحدي كبل تزاريبو ابي كم ابنت بريكس زل على خوينو بزح داخي منالونا ابال بريكس كوينا ايلو اتقدم مسار زخوانا تهاجرابوشتنا كساب زي آتوات نحنا نايمر باش علامة يبلنان زبالا خوينو انتخونا اغن بزو حزر الدقام ازي ناي حاباري مسلم مو اتخا انا يولكمي مسلم ازي خالك عيكونا نيلو ابي ازي باعلوانا اللوو نسومون هاقر اللووم تحابا بيرنا تسمامعنا خن نبر نخالينا ابزي كم دلايام ايدو من نأتاو ابو اي تبصحونا زبالون تادا اخوينو اغن ازي لك اسلا زي كونا بزتان بسلامن انا فتحنا يخن كسلينا ايلو ديبلوماسي باي ملكت بزوالا ورا ግን ኢትዮጵያ በዘመኗ ከፍተኛ ዲፕሎማቲክ ድል ያመጣ ካሉበት ጥቂት የሚቆጠሩ ዘመናት ውስጥ አንዱ ነው። ለምሳሌ ብሪክስ የገባ ነው እንደው እንደዚህ እንደሚታሰበው እንደቀላል ጉዳይ ሳይሆን በከፍተኛ የዲፕሎማሲ ጥረት ትጋት ለፋት ጩኸት ነው። ምን አስገኘልን? ብዙ ነገር ከማንም ሀገር ጋር የኢትዮጵያን ናሽናል ኢንትረስት እስካከበረ በኢትዮጵያ ጉዳይ ጣልቃ አስካልገባ ድረስ ማንንም ሀገር መግባት መረበሽ አንፈልግም። ብዙዎቹ ግን ያላቸው ሐሳብ ይሄ ጋራቸው መስላቸውና ያኛው ይግላቸው መስላቸዋል። ስጥሩ አይደለም። ይሄን ባለቤት አለ። እነሱ ማገር አላቸው ተከባብረን ተስማምተን አብረን መኖር ችግር የለውም። እዚ እንደፈለጉ ያምቦጫረቁ እዛ ተደረሱብን ካሉ ግን ያው ተገቢ ስለማይሆን እዚ አከባቢ በንግግር በውይይት እየፈታን ምን ሄደው ጉዳይ ይተበቃው ለፊትም ማለት ትግራይና ዲዲአሩን በሚመለከት ወንድሜ እንደነሳው ትግራይ የውጊያው ግዜ ጥሩ አልነበረ። በብዙ መንገድ ጥሩ አልነበረ። ከውጊያው በኋላ የትግራይ ህዝብ በጣም ከፍተኛ ፍውይታ አግኝቷል። ቢያንስ ሰው አይሞትም። ልማት በሚመለከት ባለፈው እንደነሳውት ቢሊየንስ ነው ያወጣነው። ሁሉን ትምህርት ቤት ገንብተን ኢንዱስትሪ ስራ አስጀምረን አየር መንገድ ቴሌኮሙኒኬሽን መብራት በርካታ ሰርቪሶች ያኔ ችግር የነበሩ ለመፍታት ብዙ ድካም ተክዷል። ትራንዚሽናል መንግስቱን በሚመለከት አንተ እንዳልከው ማድረግ ይቻላል ይቻል ነበር ይቻላል። እኛ ግን ያስቸገረን ይሄ ትራይባል እንትን ባለበት ሀገር ውስጥ ሐላፊነት ሳይወሰድ በስመ ስልጣን መጋራት ህዝቡ ጋር ጫና ከመንፈጥር ምርጫው ቶሎ ስለሚደረግ እስከ ምርጫው ጊዜ ድረስ ይሄን መንገድ ብንከተል ብለን ነው። ግን ቲፒኤልኤፍ ብቻ አይደለም። ለምሳሌ ፕሬዝዳንቱ ቲፒኤልኤፍ ነው። ምክትል ፕሬዝዳንቶች ሁለቱ ግን የቲፒኤልኤፍ አባል አይደሉም። ወታደሮች የነበሩ ናቸው። ያው ልክ ወታደር ሁሉ ቲፒኤልኤፍ ነው ካል ትግራይ ሁሉ ቲፒኤልኤፍ ነው ወደሚል እንዳይወስድን ብዬ ነው። ትራንዚሽናል ገቨርንመንቱ ምን ይሰራ የሚለውን እኛ ገምግመናል። ባለፈው በሚዲያም ሰምታችሁ ይሆናል የመጡ በጣም በርካታ ውጤቶች አሉ። ውጤት ግን በመንግስት ብቻ አይመጣም። ማህበረሰብ ስቴክሆልደርስ ካላገዙ በቀር የተሟላ ውጤት አይመጣም። እና ሁሉ ተባብሮ ለትግራይ ጥቅም ሲል ቢተባበር የተሻለ ስራ ይሰራ እንደምችል ተስፋ አደርጋለሁ። ከስምነቱ አንጻር ኦልሞስት 99% ተሳክቶልናል። አንድ ጦርነት ማቆም ሰው እንዳይሞት ማድረግ ነው ተሳክቷል። ይሄ ሁለተኛው በትግራይ ክልል ሰርቪስ የሚባል የለም። መብራት የለም፣ መንገድ የለም፣ አውሮፕላን አይሄድም፣ መኪና አይሄድም፣ መብራት የለም፣ ስልክ የለም። ይሄ ሁሉ ጠግነን ስራ አስጀምረናል። ሶስተኛ ቤዚክ ሰርቪስ የሚሰጥ መንግስት አልነበረ። ፐርሶናል መንግስት አደራጅተናል። መልስ ነው ይሄ። አራተኛ የተፈናቀሉ ሰዎች አሉ። በጣም የሚጓተት ነገር አለ። ግን በተሟላም ባይሆን በራያ አንተ እንደምታውቀው ሰዎች ከነችግሩም እየተመለሱ ነው። ጸለምት ሙከራዎች አሉ። ይሄ ሁሉ ድል ነው። ተፈናቅሎ የቆየ ሰው ቤቱ መልስልክ ድል ነው። የኛ ባህሪ ግን የተሰጠናል የቀረውን ስለምናይ ነው ድል የሚጠፋብን እንጂ ትልቅ ድል ነው። ምን ቀራው ዲዲአር ከመርጫ ቦርድና ከጉባኤ ጋር አያይዘ ያነሳው እኔ ምክሬ ቀላል ነው። ከዚህ ቀደም መርጫ ቦርድ መርጫ አራዝማለሁ ሲል ብዙዎቻችን سنስማማ ቲፒኤልኤፍ አለስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብትና የወደመ የሰው ህይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል።
እኛ ባለፈው እናንተ መጣቁት ህግ ያሻሻል ነው ቲፒኤልኤፍ እና መስል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽናል ታቃላችሁ መንግስት ፍላጎት አለው ማለት ነው። ከዚያ በኋላ ንግግሮች ነበሩ። አቃቢ ህግ ለምርጫ ቦርድ መጻፍ ነበረበት ጽፈናል። ምርጫ ቦርድ ስራውን ሰርቶ የሚያጣራው አጣርቶ ፕሮፐር በሆነ መንገድ እንዲፈቅድላችሁ ያስፈጻሚው ስራ 100% ሰርተናል። ፓርቲ ለፓርቲ ውይይቶች ነበሩን፣ መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ። ቲፒኤልኤፍ አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በሁለት ሶስት ሳምንት ውስጥ የሚጠበቅበትን ዶክመንት አሟልቶ በህጋዊ መንገድ ተመዝግቦ ወይም ሪኒስት አድርጎ ላይሰንሱን ነው ጉባኤ ማካሄድ ያለበት። ባያደርግሳ? እኔ በፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው ቲፒኤልኤፍን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል፣ ህግ ተበጅቷል፣ ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲው መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ ቲፒኤልኤፍን፣ ከቲፒኤልኤፍ ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል። የመጀመሪያ ተጠቃሚ ግን ቲፒኤልኤፍ ነው እና አውዱ ተመችቶ ሳለ ህግ ተመልሶ እያለ በሰላም መፍታት የሚያስችል ነገር እያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ አይሆፕ ቆም ብለው አይተው ወደ ሰላማዊ መንገድ ይሄዳሉ ብዬ ተስፋ አደርጋለሁ። ያ ነው የሚሻለው። ከኛ ጋር ምንም አያገናኘውም። ይሄ ምርጫ ቦርድ ጉዳይ ስለሆነ አሁን ምርጫ ቦርድ ለምሳሌ ኢዜማን ህጋዊ አይደለህም አላቅህም ካለ እኔ ኢዜማ ጋር የምሰራበት ምንም ህጋዊ መድረክ የለኝም። እኔና ኢዜማን አብሮ የሚያሰራን ቢያንስ በምርጫ ቦርድ ግና በምርጫ ህጉ ኢኳሊ ሰርቲፋይድ የሆን ፓርቲዎች ስንሆን ብቻ። ያ ካልሆነ ስለሚያስቸግር ቆም ብሎ ማሰብና የህግ መንገድ መከተል ያዋጣል። ከህግ መንገድ ውጭ ያለው ከጸብ፣ ከጭቅጭቅ፣ ከግድያ፣ ከጥፋት ውጭ ጥቅም የለውም ብዬ ነው የማስበው። እንደዛ እንደሚደረግ ተስፋ አደርጋለሁ። የሚሻለውም እሱ ነው። የዲሞክራሲ አውዱን በሚመለከት በዚህ ውስጥ ምርጫዎች እየመጡ ሲሄዱ እየተሻሻለ እንደሚሄድ ተስፋ አደርጋለሁ። በጥቅሉ እኛም በሚመለከት ሀገራዊ ራዕይ ላይ፣ የጋራ እጣ ፈንታ ላይ፣ የኢትዮጵያ አንድነት፣ ሉዓላዊነት፣ ብልጽግና፣ ልማቷ ላይ፣ ትውልድ ላይ፣ ተቋማት ግንባታ ላይ የጋራው አቋም ብንይዝ ጥሩ ነው። በጋራ ብንሰራ ጥሩ ነው ለልጆቻችን ሲባል። ያ መሆን ካልቻለ እንጎዳለን። አብዛኛው ኢትዮጵያ ውስጥ ያለው የፖለቲካል አውድ በጨለማ ውስጥ እንዳለ ሰው ነው። ጨለማ ውስጥ ያለ ሰው ይሰጋል፣ ይፈራል፣ ይጠራጠራል። ወዳጅ ይሁን ጠላት በቀላል አይለይም። እራሱም በኮንፊዥን ስቴት ነው የሚኖረው። አካባቢ ላይ የሚሰማውን ኮሽታ ሁሉም ጥፋት ጠላት አድርጎ ነው የሚያስበው። እግረኛም ሲጓዝ ካየ፣ አይጥም ሲያልፍ ካየ፣ ድመትም ሲያልፍ ካየ የሚታየው ጅብ ብቻ ነው። ከዚህ ከጨለመ እሳቤ ወጥተን እንደዚህ የምንነጋገርበት፣ የምንተማመንበት፣ የምንመካከርበት መንገድ መከተል ይጠቅመናል። በእኛ በኩል ደግሜ የማረጋግጥላችሁ ነገር አቅማችን በፈቀደ መጠን እናንተን አኮሞዴት አድርገን ተወያይተን በጋራ ሆነን የኢትዮጵያን ዴሞክራሲ በኢትዮጵያ መልክ በኢትዮጵያ ቅርጽ ያለ ዴሞክራሲ የተውሶ አይደለም በእኛ ሁኔታ ያለ ዴሞክራሲ ኢትዮጵያ ውስጥ እንዲሰፋ፣ ልማት እንዲመጣ፣ ሀገር እንዲጸና ፍላጎታችን ይሄ ነው። ይሄን ለማድረግ ከእናንተ ጋር በትብብር መስራት የዛሬም የነገም አጀንዳችን እንደሆነ በየደረጃ የጀመርነው ውይይት አጠናክረን በመቀጠል አንዳንዱን ጉዳይ መልክ እያበጀን እንድንሄድ ለዚህ ከኔ ጋር የሚሰሩ ወንድሞቼ ስላሉ እንመካከርበታለን። በእኛ በፓርቲያችን እንደ መንግስትም እንደ ፓርቲ እንመካከራለን። እናንተም ተወያዩ፣ ሪዝነብል ነገር አንሱ። ዝም ብላችሁ ከአቅማችን በላይ አትጠይቁ። አቅማችን በፈቀደ መጠን ግን አግዘን ከጎናችሁ ሆነን እንዳላችሁት የሚቀጥለው ምርጫ ከባለፈው ምርጫ የተሻለ ብዙ የሚያሳትፍ በብዙዎቻችን የሚታመን እንዲሆን ጥረት እናደርጋለን። ተቋሙን ማዘመን የጋራ ተልኳችን መሆን አለበት፣ መዘመን አለበት። ትክክል ነው። በቀላሉ አሁን ሬጅስትሬሽን
ኦንላይን በስልክ ማዘግ የተቻለ እዛ መሰለፍ አስፈልጊ አይደለም ግን ሱሱን በጋራ ምን ሰራው እንጂ ለኛ ብቻ የሚተው አይደለም በእኛ በኩል መዘመኑ ተቃሚ ነው ብለን አስባለን በጋራ ከሰራን ተቋሙ ይዘምናል ምርጫችን የተሻለ ይሆናል የምርጫ አፈጻጸማችን የተሻለ ያማረ ይሆናል በመንግስት ያላችሁ ተሳትፎ ይበልጥ ያደገ ይሄዳል ከእናንተ ውስጥ አገር የሚወዱ ለሀገር የሚሰው ሰዎችም ሞር ያወቅናቸው ይጠቀምንባቸው ምንድነው መድረክ ይፈጠራል የሚል ተስፋ አለኝ የዛሬው ውይይታችን ብዙ ፖይንቶች ያስኩበት አንዳንዱ መልሽም ወያይበት ስለሆነ የተውኩት ጉዳይ ይሆናል የማንነትን በሚመለከት ግን በሥርዓቱ በፌዴሬሽን ምክር ቤት በህጉ ብንሄድ ነው የሚሻለው በዛው አግባብ ቢታሰብ ጠቃሚ ይሆናል ከፌዴሬሽን ጋር ወያያለሁ ከፓርቲያችን ጋር ወያያለሁ ከተቋማት ጋር ወያያለሁ በእኛ በኩል ለመልስ የምንችላቸውን ማክሲመም እንመለሳለን ካልመለስን ወይም ህግ አልፈቀደልንም ወይም አሁን አጥማችን አልፈቀደም ማለት በሚቀጥለው መድረክ ደግሞ መልሰን እናየዋለን በዚህ አግባብ ብንሄድ የሚሻል ይመስለኛል ስለመጣችሁ ጅጋ ድርጊ ያመሰግናለሁ ሰነበረን ቆይታም ጅጋ ድርጊ ያመሰግናለሁ ክረምቱ መልካም ክረምት ይሁንላችሁ ግን ችግኝ መትከል አትርሱ ችግኝ ካልተከላችሁ መንግስት ስትሆኑ ዛፍ ትቸገራላችሁ አመሰግናለሁ